ሰላም ጤና ይስጥልኝ ውድ የሀሴት ዩቲዩብ ተከታታዮች እንዴት ናችሁ? ዛሬ በአዲስ ቪዲዮ ከች ብያለሁኝ። ይዤላችሁ የመጣሁትም የፒዛ አሰራር ነው። እኔ ዛሬ ፒዛ መስራት የፈለግኩትኝ በዶሮ ነው። በዶሮ እንዴት አድርጌ መስራት እንደምችል አሳያችኋለሁ ማለት ነው። እዚ ጋ ያቀረብኳችሁን እያያችሁ ነው። እዚ ጋ እርሾ በፈረንጆች ምን እንደሚባል ረሳሁትኝ። እዚ ጋ ደግሞ ስኳር፣ ብራውን ስኳር እና ጨው አድርጊያለሁ። እዚ ጋ ዘይት አድርጊያለሁኝ። እዚ ጋ ዱቄት አዘጋጅቻለሁ። ለፒዛ ይበቃኛል ብዬ ያሰብኩትን። እዚ ጋ ደግሞ ዶሮ አለኝ ማለት ነው። ገና አልቀቀልኩትም። ይሄ ኩፍ እስከሚል ድረስ እቀቅለዋለሁኝ። እዚ ጋ ደግሞ ለብ ያለ ውሃ ይታያቸዋል ብዬ አስባለሁ። ለብ ያለ ውሃ አዘጋጅቻለሁ። ይሄን ብቻ ነው የምጠቀመው። ብሮኮሊ እጠቀማለሁ ብያችኋለሁ። መጨረሻ ላይ ፒዛውን ስሰራው አሳያችኋለሁ ማለት ነው። አሁን ወደ ማቀላቀሉ እንሄዳለን ማለት ነው። እዚህ ጋ እርሾአችንን እንጨምራለን። እዚህ ጋ ደግሞ ስኳርና ጨው ትንሽ ነው የተጠቀምኩት። ስኳሩ ደግሞ ብራውን ነው ማለት ነው። እዚህ ጋ ደግሞ ዘይት የተጠቀምኩት የወይራ ዘይት ነው። ለሰላጣ የምንጠቀመውን ሳይሆን አለ ቀለል ያለ ብዙ የሚከብድ ሳይሆን የዚህን ነው የወይራ ዘይት የተጠቀምኩት። በጣም ቆንጆ ነው፣ ተጠቀሙት። አንደኛ ሊጡን የሚያለሰልሰው፣ ሁለተኛ አሁን ጨርሻለሁ ማለት ነው። እዚህ ጋር ውሃ የተወሰነ ውሃ አደርግና አሸዋለሁ ማለት ነው። እጄን ታጥቤ ነው የመጣሁት፣ እጄ ንጹህ ነው። አሁን አቦከውና ድጋሚ እንገናኛለን ማለት ነው። ለፒዛ ስለሆነ በጣም አናላለውም። ደረቅ አድርገን እና ቆንጆ ፒዛ እንሰራለን ማለት ነው። አሁን ትንሽ ልሸውና ቶሎ ኩፍ እንዲልልኝ ተመልሰን እንገናኛለን። ቅድም ያወቅኩት የነበረው ይሄንን ነው። አሁን ይህን ይመስላል። ትንሽዬ ከላይ ዘይት አድርጌበታለሁ ኩፍ ለማለት እንዲረዳው። ይሄ ኩፍ እስከሚል ድረስ ደግሞ ሳልሳውን እንዴት አድርጌ እንደምሰራ አሳያቸዋለሁ። አሁን ደግሞ ለሳልሳ የምጠቀመውን እዚህ ጋር ቲማቲም እና ሽንኩርት አለኝ። እዚህ ጋር ቅድም ብሮኮሊ ያልኳችሁ ይህንን እከታትፍና እጨምረዋለሁ። እንደገና ደግሞ ሚጥሚጣም እጨምራለሁ። እዚህ ጋር ቺዝ አለ። ቺዝ ሞዞሬላ ነው የምጠቀመው። እና አሁን ሽንኩርቴን እከትፍና ነጭ ሽንኩርትና ዝንጅብልም እጨምራለሁ የተፈጨ ስላለኝ ፍሪጅ ውስጥ ለዛ ነው ያለወጣሁት። እና አሁን ከታትፌ ልክ ሳልሳውን እያቁላለሁ እንገናኛለን ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ሽንኩርቴን በዚህ መልኩ ከትፌ ጨርሻለኝ። አሁን ደግሞ ቲማቲሜን ልክተፍ፣ ከዛ አብረን እንገናኛለን ማለት ነው። ቲማቲሜን በዚህ መልኩ ከትፌ ጨርሻለኝ። እኔ ቲማቲሙን አልቀቅለውም። አንዳንዶች ቀቅለው ቆዳውን ጥለው ከዛ ይከትፉታል ማለት ነው። እኔ ግን በደንብ አበስለዋለሁ እስከነ ቆዳው ማለት ነው። አሁን ወደ ሽንኩርት ማቁላላት። ቲማቲሜን ጨምሬያለሁ። አሁን ቲማቲሙ ትንሽ በሰል ይልበል እና ተመልሰን እንገናኛለን ማለት ነው። ይህን ይመስላል። ዶሮ ደግሞ እየበሰለ ነው እና ተመልሰን እንገናኛለን። እዚህ ጋር ቅድም ሳላሳያችሁ እንትን ባሮ ሽንኩርት ረስቼ ነበረ እና ባሮ ነው የሚባለው፣ ይሄ ቅጠል ያለው ሽንኩርት ማለት ነው። እሱን አሁን አስገብቻለሁ። ቲማቲማችንን እየበሰለ ነው። አሁን ነጭ ሽንኩርትና ዝንጅብል እጨምራለሁ ማለት ነው። ነጭ ሽንኩርትና ዝንጅብል አብሮ እየተፈጨ ነው። ዶሯችን ወደ ላይ እየመጣ ነው እና በደንብ ላድርግበት እንዲያጣፍጥልን ማለት ነው። ዝንጅብልና ነጭ ሽንኩርት አንድ ላይ እየተፈጨ አሁን ደግሞ ቲማቲሙ ትንሽ ከነጭ ሽንኩርቱ ጋርና ከዝንጅብሉ ጋር ትንሽ ጠበስ እስከሚል ድረስ ትንሽ እንቆይና ተመልሰን እንመጣለን ማለት ነው።
አሁን ደግሞ ቅድም ያሳየኋችሁን ሚጥሚጣ ጨምራለሁ። ሚጥሚጣ በጣም ስለምንወድ እና ትንሽ ሳልሳ ጨምርበታለሁ ለከለርን ለጣዕም ማለት ነው። ከለሩ አሪፍ ከለር እንዲሰጥ ማለት ነው። አሁን የምጨምረውን ሳልሳ አሳያችኋለሁ። የምጨምረው ሳልሳ የቲማቲሙ ይሄንን ነው ለከለርም ማለት ነው። እና ትንሽ ይጠበስና ተመልሼ እመጣለሁ። የፒዛችን ሳልሳ ተጠብሶ እዚህ ደርሷል። ዘይቱን ትፍት ያደረገ ይመስላል፣ ግን አሁን ትንሽ ሳልሳ ልጨምርና እኔ አሁን ያሳየኋችሁን እዚህ ጋር ለልጄ ምግብ እየሰራው ነው። ይሄንን ያሳየኋችሁን አሁን እጨምራለሁ ማለት ነው። ብዙዎች የቆርቆሮን ይጠቀማሉ፣ ግን የቆርቆሮን ብዙ ስለማልወደው የቆርቆሮን ሳልሳ አሁን ከቲማቲሙ ጋር ትንሽ በሰል እስከሚል ድረስ እንጠብቀዋለን ማለት ነው። አሪፍ ከለር የያዘ ይመስላል። አሪፍ ነው ከለሩ። እና ይሄ ትንሽ እስከሚጠበስ እንጠብቀዋለን። መጨረሻ ላይ ጨው እንጨምራለን ማለት ነው። አሁን ደግሞ ይሄን ይመስላል። ዋው ከለሩ ሲያምር በጣም ነው የሚያምረው። አሁን መጨረሻ ላይ ምን እጨምራለሁ? ጨው ጨምሬያለሁ በነገራችን ላይ ከካሜራ በስተጀርባ ማለት ነው። እዚህ ጋር ኮረሪማና የጥብስ የመጥበሻ ቅጠል ነው የሚባለው፣ የጥብስ ቅጠል ወይስ የመጥበሻ፣ እነዚህ ሁለቱ አሉኝ እጨምራለሁ። ኮረሪማ በጣም ነው የሚያጣፍጠው፣ ተጠቀሙት። ውጪ ፒዛ ከሚገዛና ቤት ውስጥ የምንሰራው ልዩነቱ አትጠይቁኝ። እና እንደዚህ አሁን ዘይቱን ትፍት አድርጓል። አሁን ምንድነው የምጠብቀው? ሊጡ ትንሽ ስለሚቀረው ሊጡን እጠብቃለሁ ማለት ነው። እንደገና ደግሞ እዚህ ጋር አለ ስጋው። ስጋውም ትንሽ እስከሚበስል እጠብቀዋለሁ። ስጋ የዶሮ ስጋ ማለት ነው። ብዙ አላበዛሁኝም፣ ፒዛ የምሰራው ትንሽ ስለሆነ። አሁን ሳልሳችንን እናጠፋለን። እዚህ ጋር የዶሮአችንና ሊጡን እንጠብቃለን። ሊጡን ሳዘጋጅ እንገናኛለን ማለት ነው። እስከዛው አብራችን ቆዩ። አሁን የፒዛችን ሊጥ ኩፍ ብሏል፣ ይሄን መስሏል። እዚህ ጋር ዱቄት አዘጋጅቻለሁ ስዳምጠው እንዳይዝብኝ ማለት ነው። እዚህ ጋር ደግሞ ቅድም እንትን ያለው ስንቀቅል የነበረው ዶሮ በስሏል እና አሁን መዳመጥ እንጀምራለን ማለት ነው። እጄ ንጹህ ነው፣ ታጥቤያለሁኝ። ሊጡን ትንሽ አላለሁት ይመስላል። አሁን ከዱቄቱ ጋር ትንሽ እንትን እለውና አሁን እዳምጠዋለሁ ማለት ነው።
እንደዚህ ያደረኩ አሳስቼ እንገናኛለን ማለት ነው። ምንድነው የሚባለው? በደንብ ስስ አድርገው ማለት ነው። እና አብራችሁን ቆዩ ማለት ነው። እንዲዳምጭ ጨረስኩኝ። ለፒዛ ብዬ ያዘጋጀሁት ይህን ወረቀት ተጠቅሜያለሁ። ፔፐሩን እዚህ ጋር ብሮኮሊ ትንሽ ቀቅየዋለሁ፣ ብዙ ሳይሆን ትንሽ ሰከንድ ውሆ ፈላ ሲል አስገባሁትና አወጣሁት ማለት ነው። እዚህ ጋር ቅድም ያሳየኋችሁ ዶሮ አለ። ይሄ ቅድም ያሳየኋችሁ ሞዞሬላ አለ። እነዚህን ብቻ ነው የምጨምረው እና ሶስ አለኝ። ሶሱን ላምጣና ላሳያችሁ። ግን ይሄንን ትንሽ ኦቭን ውስጥ መጠጥ እስከሚል ድረስ ላስገባውና ተመልሰን እንገናኛለን። እንደዚህ የጠቀጠኩት በሹካ ሳልሳው እንትን እንዲለው እንዲይዝ ፈልጌ ነው። አሁን እዚህ ጋር ቅድም የሰራ ነው ሳልሳ እናደርጋለን። ሳልሳው በስመ አብ ብሉኝ ብሉኝ የሚል ነው። አሁን ምን አደርጋለሁ? እዚህ ጋር ቅድም የተጠቀምኩትን ዶሮ የቀቀልኩትን ማለት ሁሉም ጋር እናዳርሳለን። እንትን ብየዋለሁ፣ እዚህ ጋር ድምፅ አለ መሰለኝ፣ ይቀንስ ይህንን ይመስላል። ከዛ ትንሽ ሞዞሬላ ታደርጉበታላችሁ። ከስር ያለው ዶሮው ነው። ሞዞሬላ ካረጋችሁ በኋላ እንደገና ይህንን ብሮኮሊን ታረጉበታላችሁ። ዘይቱን ምናምን ምናምን አላደረኩኝም። በቀጣይ ደግሞ በእሱ እንዴት እንደሚሰራ አሳያችኋለሁ። ግን በዶሮ እንዴት አድርጌ እንደምሰራው ነው ዛሬ ይዤላችሁ የመጣሁት ማለት ነው። ሞክሩት፣ በጣም ነው የሚጣፍጠው። አሁን ድጋሜ ሞዞሬላ አደረኩ። ይሄው አደረኩ። ጅብኔ በጣም ቺዝ ነው። ቺዝ በጣም ያስፈልገው፣ አለዛ አለሱ አይጣፍጥም ማለት ነው። አሁን ይህን ይመስላል ፒዛችን። እየጨመርኩት ያው ዶሮ ከስር ሳልሳለ እና ቺዝ እና ብሮኮሊ
እስከሚወጣ ድረስ አብራችን ቆዩ። ፒዛችን ይኸው ገና ነው። አሁን እዘጋዋለሁ ማለት ነው። ፒዛችን ይሄን ይመስላል። በጣም የሚያምረው ቆርሼ ደግሞ አሳያችኋለሁ።